የመልካም አስተዳደር ችግርና የምጣኔ ሀብት እድገቱ በሚፈጥሯቸው ተጨማሪ ፍላጎቶች በየደረጃ የሚገኘው ህዝብ የልማትና የዴሞክራሲ ጥያቄዎች ማንሳቱ እየቀጠለ እንደሚሄድ ነው የዘርፉ ምሁራን የሚናገሩት። አስተያየታቸውን ለሐረሪ ኮሚዩኒኬሽን የሰጡ የሐሮማያ ዩኒቨርሲቲ ምሁራን የትኛውም አይነት የልማትና የዴሞክራሲ ጥያቄዎች ትዕግስት በተሞላበት ሁኔታ ሊቀርቡ ይገባል ነው የሚሉት። ዴሞክራሲ ባህል ባለበት ሀገር ዜጎች በመነጋገር በመወያየት በእነዚህ ሁኔታዎች ችግሮችን፣ ልዩነቶችን፣ መግባባት ያለባቸውን ጉዳዮች፣ የጋራ ጉዳዮችን የሚለዩበት ባህል ነው። ዲሞክራሲያዊ ባህል ውስጥ ሁል ጊዜ የምታሰበው ምንድን ነው? የብዝሃነት ስሜት ሊኖር ይገባል። ጥያቄዎችን ማንሳት ያለበት በውይይት በመግባባት በመነጋገር ነው እንጂ ሰላምን መልሶ ሊያደፈርስ ወደ ባሰ ችግር ሊመራ በሚችሉ መንገዶች መሆን ያለበት አይመስለኝም እና ዲሞክራሲያዊ በሆኑ መንገዶች ጥያቄዎች መነሳት ያለባቸው መሰለኝ። ሰው መጠየቁ እውነት ነው፣ አግባብ ነው። በመጠየቅ ነው መልስ የሚሰጠው እና ሲጠይቅ እነዚህ አይነት ዲሞክራሲያዊ መንገዶች የምንላቸውን ተጠቅሞ ማቅረብ አለበት። ህዝቡም ጥያቄያቸውን በሚያቀርቡበት ወቅት ዲሲፕሊን በተሞላበት ወይንም መልካም ስነ ምግባር በተሞላበት መልኩ ነው መቅረብ ያለ። በዚህ ሂደት ውስጥ የጸጥታ መደፍረስ ሲፈጠር ደግሞ መንግስት በሰላማዊ መንገድ ለተነሱ ጥያቄዎች ከሚሰጠው ምላሽ ባሻገር ለዚህ የሚመጥን አመራር ሊኖር ይገባል የሚለውንም በመጥቀስ አንዳንድ ጊዜ ችግሮች ሊፈጠሩ ይችላሉ። ችግሮች በሚፈጠሩበት ጊዜ መንግስት ማድረግ ያለበት ነገር ምንድን ነው? ከመመሪያ ውጪ የተንቀሳቀሰ ለይቶ ወዲያው ለህግ ማቅረብ ያስፈልጋል። አቅም ያላቸው መሪዎች በየዳይሬክሽኑ በየአቅጣጫው ከላይ እስከ ታች ድረስ ማስቀመጥ መቻል አለበት። የከፍተኛ ትምህርት ተቋማት ተማሪዎችም ለዚህ ምትክ ለሌለው ሰላም የድርሻቸውን ሊያበረክቱ እንደሚገባም ተማሪዎች ተናግረዋል። እና ተማሪ ዋና ጎሉ እዚህ ጋር ሰላም በሆነ መንገድ ትምህርቱን ተምሮ ነገ ቤተሰቡንም ሆነ ሀገሩን መርዳት ነው። ስለዚህ እዚህ ጋር ያለንን ጥያቄ በሙሉ በሰላማዊ መልክ ነው ማቅረብ ያለብን። ዩኒቨርሲቲ እንግዲህ ትንሽቷ ኢትዮጵያ ናት። እንግዲህ ትንሽቷ ኢትዮጵያ ሲባል ከተለያየ አካባቢ ነው የሚመጣው፣ የተለያየ ሀሳብ ያለ ተማሪ ነው የሚመጣው፣ የተለያየ አመለካከት ያለው ተማሪ ነው የሚገኘው ና የተለያዩ ጥያቄዎች ሊኖሩ ይችላሉ ተማሪው ና ግን እነዚህን ነገሮች ተማሪው መጠየቅ የሚችለው ምንድን ነው? በሰላማዊ መልኩ ነው ማለት የሌላውንም መፍት ከመንካት የራሱ መፍት እንዳይነካ እንደሚፈልገው የሌላውንም መፍት ሊያከብር ይገባል።